ኑን ተዋውስ መልካሙን እንጋራ ዲናችንን እንወቅ አለብን አደራ السلام عليكم ورحمة الله ولي ሁለት ትርጉሞች አሉት አንደኛው መቅረብ እና መጠጋት ማለት ነው ይህም የቦታን አሊያም የነገርን ቅርበት የሚያመለክት ነው ለምሳሌ አንድን አገረ ገዢ ወልይ እንላለን ለቲም ወይም ወላጅ አጥ ሞግዚትም ወልይ እንላለን ጉዳዩ በቅርበት የሚከታተል ማለት ነው የሴት ልጅ ወኪልና ጉዳዩዋን ተከታታይም ወልይ ይባላል እሷን ወክሎ ጋብቻ የሚፈጽም የቅርብ ሰው ማለት ነው ለሌሎችም ይባላል በአጠቃላይ ግን ትርጉሙ ተቀራራቢ ነው ወልይ ማለት ለአላህ የቀረበ ሰው ነው ትእዛዙን ተቀብሎ በመፈጸምና ከልከላውን በመራቅ ወደ አላህ ሱብሃነሁ ወተዓላ የቀረበ ነው አንድ ንጉስ የሚያስጠጋው ሰው ርሱን በሚገባ የሚታዘዘው ነው ታዛዡም ራሱንም ጎርቶ ቢሆን በሁሉም ነገር ውስጥ ንጉሱን ለማስደሰት ይጥራል ከራሱ ፍላጎትም የአለቃውንና የንጉሱን ፍላጎት ያስቀድማል በመሆኑ ወደ ንጉሱ ቀርቦ ይቀመጥ ዘንድ ተመረጠ ከቅርብ ባለሟሎችም አንዱ ሆነ ለዚህም ነው አላህ ሱብሃነሁ ወተዓላ ንግግሩን የሚወዱትን የሚያነቡትንና የሚተገብሩትን የቁርአንን ሰዎች የኔ ልዩ ሰዎች ይላቸዋል ወደ ራሱ አቀረባቸው ለሌሎች ያልሰጠውን ትልቅ ችሮታና ማዕረግም ሰጣቸው በዚህም ከሌሎች በተለየ መልኩ የርሱ ሰዎች ሊሆኑ ቻሉ ሁለተኛው ትርጉም ወልይ ማለት ረዳት አላሁ ባይ አጋዥ እንደማለት ነው የአንድ ነገር ረዳት ማለት ችግር እንዳይደርስበት የሚጠብቀው የሚከላከልለት ማለት ነው الله سبحانه وتعالى እንዳለው وهو يتولى الصالحين እርሱ መልካም ሰሪዎችን ይረዳል سورة الأعراف አንቀጽ 196 الله የነኝህን ጭፍሮች ወይም የርሱ ሰዎችን ጉዳይ ይይዛል ለአፍታም ቢሆን አይተዋቸው አላህ ጉዳይህን ያዘ ወይም ረዳህ ማለት አንድም የሚጎዳህ ሰው አይኖርም ማለት ነው በተለይ ችግርና መከራ ሲያገኝ ዑመር ኢብኑ አብዱል አዚዝ ሞት አፋፍ ላይ ሆነው መስለማ ኢብኑ አብዱል መሊክ እርሳቸው ዘንድ መጣ የምእመናን መሪ ሆይ ለኔም ሆነ ለቤተሰቦችህ አንድ ነገር ብትመክረን አላቸው ዑመርም ቀና አድርጉኝ አሉ ቀና አደረጓቸው ለነሱ ያደራ ቃል አስተላልፍልኝ ካልከኝ እኔ ለነርሱ የምናዘዘውና አደራ የምለው ነገር አላህ ነው ያ መጽሐፍን ያወረደውና የደጋግ ሰዎች ረዳት የሆነውን ጌታ ነው ልጆቼ ከሁለት ነገር አንዱ መሆናቸው አይቀሬ ነው አንድም አላህን የሚፈሩና በፍርሃታቸውም ምክንያት አላህ መውጫን የሚያበጅላቸው አልያም ደግሞ በወንጀልና ኃጢአት ተለክፈው በዚያው ሰጥመው የሚቀሩ ናቸው እኔ ደግሞ በወንጀል ላይ የማበረታታ አይደለሁም አሉ የዚህ አይነቱ ጭፍሮች ተጠቅሰው የማያልቁ ክብር አሏቸው አላህ ከነርሱ ጎን በመቆም ጠላቶቻቸው ላይ ጦርነት ይከፍታል ጠላቶቻቸው ጠላቱ ናቸው ይህ ብቻም አይደለም ሌላም ክብር አላቸውና ከምሳሌ ጋር እንከታተል አንደኛው ምሳሌ አላህ ለቁጣቸው ይቆጣል አቡበክር ሲዲቅ رضي الله عنه ከመካው ባለሟል አቢ ሱፊያን ጋር በመሆን
ቢላል ሱሐይብና ሰልማን ባሉበት አከባቢ አለፉ። አቢ ሱፊያን ያኔ አልሰለምም ነበር። ጊዜውም በሙስሊሞችና በከሃዲያን መካከል የተኩስ አቁም ስምምነት የተደረገበት የሁዴቢያ ስምምነት ወቅት ነበር። እነ ሰልማን አቢ ሱፊያንን ሲያዩ መካ በነበሩበት ወቅት በመስለማቸው ምክንያት ያሰቃያቸው የነበረው ስቃይና ያደርስባቸው የነበረ መከራ ትዝ አላቸው። ወደ እርሱም እየተመለከቱ እንዲህ በማለት ተናገሩ፣ የሙስሊሞች ሰይፍ ከአላህ ጠላቶች አንገት ማግኘት የነበረባትን እኮ አላገኘችም አሉ። አቡበከር ረዲየላሁ ዐንሁ ከነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች በሰሙት ነገር ተቆጡ። ምክንያቱም አቢ ሱፊያን እንዲሰልምላቸው እጅግ ጓጉተውና ቋምጠው ነበርና ነው። እነ ሰልማን በንግግር እንዲያስከፉት አልፈለጉም። ስለሆነም ለነ ሰልማን እንዲህ አሏቸው፣ የቁረይሾች ታላቅና አለቃ ለሆነው ሰው ነው እንዲህ የምትሉት? ሱሐቦቹ ይህንኑ ለመናገር ወደ ነቢዩ ዐለይሂ ሰላቱ ወሰላም መጡ። ነቢዩም ዐለይሂ ሰላቱ ወሰላም ለአቡበክር እንዲህ አሉት፣ አቡበክር ሆይ በርግጥም አስቆጥተሃቸው ከሆነ ጌታህን አስቆጥተሃል። ከባድና አስደንጋጭ ቃል ነው። ግን አንድ ሰው ምን ያህል ዋጋ ቢኖረው ነው አላህ ለርሱ በጎ የሚቆጣለት? በአላህ ዘንድ ደረጃው ምን ያህል ቢሆን ነው? ከፍጡራን መካከል አላህ ዘንድ እንዴት ቢታዩ ነው እነኚህ ሰዎች? ስናፍጭ ፍሬ ወይንስ ከዚያ በታች? አይደለም፣ በአላህ እንምላለን። አላህ ታዛዦቹ ለሆኑት አማኞችና ውዴታውን ለመረጡት ወገኖች ወዳጆቹን ያከበረበት ክብር ነው የምናስተውለው። በዚህን ጊዜ አቡበክር እነርሱን ይቅርታ ለመጠየቅ ብለው ተመልሰው መጡ። ወንድሞቼ ሆይ አስቆጥኋችሁ እንዴ? አሏቸው። እነርሱም አይ የለም፣ አላህ ይቅር ይበለህ ወንድማችን ሆይ አሉት። በእርግጥም እነኚህ አማኝ የአላህ ወዳጆች ሲያዩዋቸው እይታቸው እዚህ ግባ የማይባል ሊሆን ይችላል። ጥሩ ሞገስና አለባበስም ላይኖራቸው ይችላል። ገንዘብም ሥልጣንና ዝናም ላይኖራቸው ይችላል። አንዳቸው በሰዎች መካከል ቢንቀሳቀስ ምኑም ትኩረት ላይስብና የተለየ ልዩነትም ላይኖረው ይችላል። ሆኖም ግን በላዕላዩ ዓለም የታወቁ ናቸው። በሰዎች ዘንድ ሚዛናቸው ትንሽ ቢሆንም አላህ ዘንድ ከፍ ያሉና የከበሩ ናቸው። በአቢ ኡማ ሐዲስ እንደተላለፈው ነቢዩ ዐለይሂ ሰላቱ ወሰላም ስለ ምርጦቹ ባሮቹና ወደ አላህ የሚቀርቡትንና ከፍ ያሉትን ባሮች ምንነት ሲናገሩ እንዲህ ብለዋል፣ እኔ ዘንድ ተወዳጅ የሆኑ አማኞች ሸክሙ ቀለል ያለ ወይም ብዙም ሀብትና ቤተሰብ የሌለው ነገር ግን ብዙ ሶላት ያለው አላህን በእጅጉ የሚያመልክ በድብቅ የሚታዘዝ ሰዎች ዘንድ ብዙም የማይታይ ይህ ነው ተብሎ የማይጠቁም ሲሳዩ አነስተኛ ሆኖ በዚያ ላይ የሚታገስ ነው። አክለውም ሳይጠብቅና ቶሎ የሞተ እንደሆነም አልቃሾቹ በቁጥር አነስተኛ ናቸው፣ ለወራሽ የሚተወ ነገርም የለውም አሉ። ሁለተኛው ምሳሌ እነሱን የሚያስቸግሩትን ይበቀልላቸዋል። የሱናውን ኢማም አሕመድ ኢብኑ ሐንበልን የተወዳጀውን አሕመድ ኢብኑ ነስርን ባሰቃዩት ጊዜ አላህ ያሰቃያቸውን ሁሉ በአስደንጋጭ ሁኔታ ነበር የተበቀላቸው። ይኸውም አሕመድ ኢብኑ ነስር ከተገደሉ በኋላ አምባገነኑ ገዢ በአስቸጋሪ ሁኔታ ውስጥ ነበር ራሱን ያገኘው። ሦስተኛው ምሳሌ ይጠብቃቸዋል፣ ይከላከልላቸዋል። ሙሐመድ አደሱቂ በቀኒነህ በግብፁ መሪ ዓብዱናስር የአገዛዝ ዘመን የተፈረደበት ዳዒ እስረኛ ነበር። ከአላህ ምርጥ ወዳጆች መካከል አንዱ ነው ብለንም እናስበዋለን። የታሰሩበት እስር ቤት በረሃ ላይ የተሰራ ነው። በዚህ በረሃ ላይ ጦሪሸህ የሚሰኙ አደገኛ እባቦች ይገኛሉ።
ይህ እባብ በባህሪው ምንም አይነት ፋናም ሆነ ድምጽ የለውም። በሆዱ ነው መሬት ላይ የሚሳበው። ርዝመቱ ከ70 ሴንቲሜትር ያነሰ ነው። ሁለት ቀንዶችም አሉት። ሰውነቱን ሙሉ በሙሉ አሸዋ ውስጥ የሚቀብር ሲሆን ቀንዱን ብቻ ነው የሚያወጣው። ራሱን ቀባሪ በመባልም ይታወቃል። የተወሰኑ ሜትሮችን ተወርውሮም ወደ እርሱ የሚቀርቡትን ማጥቃትም ይችላል። መርዙ በፍጥነት ሰውን የሚገድል ነው። የመርዙን ስርጭት ለማቆም የተጠቃውን የሰውነት ክፍል ከመቁረጥ ውጪ ምንም አማራጭ የለውም። ከዚያ የታሰሩ ወንድሞች ሁሉም ኑዛዚያቸውን አዘጋጅተው የማደር ልምድ አላቸው። የእባቡን አደጋ በመፍራት የሞት መልአክን ለመቀበል ይሰናዳሉ። በመጀመሪያው ቀን እባቦቹ አንዱን ማዕከል አጠቁ። የሞት መልአክም ቀረበ፣ ወደ እስረኞቹ ተጠጋ። በጥቃቱ ብዙዎች ወደ ሆስፒታል ሳይወሰዱ ሞቱ። በሁለተኛው ቀን ጥቃት የደረሰው በሙሐመድ አደሱቂ ላይ ነበር። በዙሪያው የነበሩ ሰዎች ደነገጡ። ተስፋ ቆርጠው የተጠቃውን እግሩን ለመቁረጥ አሰቡ። ብዙዎችም አዝነው አለቀሱ። ሆኖም ግን ሙሐመድ እንደ ተፈራው አልሞቱም ነበር። አስደናቂ ነገር ተከሰተ። ይህ ይሆናል ብሎ ያሰበ ማንም አልነበረም። አጥቂው ሞተና ተጠቂው ተረፈ። አዎን፣ እባቡ ሞተ። ይህ የበጎ ሰው ክብር ምልክት ይሆን ወይስ አላህ ሱብሓነሁ ወተዓላ ወዳጆቹን የሚያጠቁትን ለመበቀል የወሰደው እርምጃ፣ ወይስ ደጋግ የሆኑ ባሮቹን ቀልብ ለማጽናት የላከው ምልክት ነው? ወይስ ሁሉም ምልክቶች በዚህ ክስተት ውስጥ ተካተው ይሆን? የሞሮኮ ታጋይ አብዱል ከሪም አልኸጣቢ አንድን የአላህ ወዳጅ ደም ማፍሰስና መግደል የአላህ ቁጣና ቅጣት እንደሚጠብቀው ይናገራል። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።